ሉል ቴድሮስ ወይስ ሄርሜላ ኃይለ? ካብኩቴን ማን የሚበልጽ ብልብል እና ሒዝናን ኮመሲያን እና ከዚ ቻናልና ነና ዓለን ተፈጥራዊና ፍሊ ለብለን ነገር ነው ወን አነ ሉል ክመረጽ ይፈልያ ወይ ኻሊሰ ሄርሜል ክመረጽ ይፈልዩ ኦዲንስ ብጣዕሚ አግኛኛ ብጣዕሚ ጎዝና ደሳል ድምጽ ይኒዋ ሰላም ሰላም ወደ ናይት ተፈተተና እንኳዕ ናብ ማጊ ሾው ኢንተርቴንመንት ብደሓን መጻኹም። እዚ ናይ ሪአክሽን ወይ ሪአክት ቪዲዮታት ቪዲዮ ለቀሉሉ ቻናል እዩ። ናኸዚ ሪአክት ንገብረን አርቲስት ካብ ሪአክሽን ወፂና ናብ ሙድ ዳሪና ናቲ ሉል ቴድሮስ ወይስ ሄርሜላ ኃይለ? ካብ ክልቴን ማን የሚበልጽ ብልብል እና ሒዝናን ኮመሲያን እና ናኸዚ ቻናልና ባይዘው ማለት ቀድሚ ናብ ሙድ ዳር ለታይ ሓደ ነገር ተፈጠረልኩ ሓደ ሰው ማለት ካብ ሓደ ሰው ፍሊል ብሎ ነገር ነው ኻዚ ብናብነት አነ ልጎብሮ እስካትኩም ከትጎሩ ጥወልኩ ወይ ድማ ሱም ትጎሩ አነን ከጎሩ ይቀርየ እና ግዴታ አነ ስለለወጣ ደርኩን ወይ ሉል ትበልጽያ ወይ ሄርሚ ትበልጽያ አይሆን ነና አነን ተፈጥራዊና ፍሊል ለብለን ነገር ነው ወን እሺ ከቴን ደሞ ባይ ዘ ዌይ ክነግረኩም እንደለ ማለት አብ ኪነት አብስ ትወና ለለ ዓለምየን ከዘውን ናብ ሙዚቃ ዓለም በመታይ ብዙሕ ኦዲንስ ለግና ያቆልዐን ብጣዕሚ ጎበዛት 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 ተዋለ ቆልዐ እሺ ና ሄርሚ ኃይለ ችግር የውልኝ ሪአክት ስለልገርና ያው እዚ ኻልኣይ ቀዳማይ ቪድዮ ኻልኣይ ቪድዮ ኣብ ዲስክሪፕሽን የኩም ኣትኹም ቪው ክትገብሩ ትፈልኹም ኸዚ ናብ ሉል ንኸድሞ ምስ ሉል እስቲ ሪአክት ንገብር ሓድሽ ደርፊ ላይ ቃኒያ ከበር እስቲ ንሪኦ ስታር ኢንተርቴንመንት ብልብል ያለው አይቀጥም ተወልደ ረዳ እዚ ፒያኖ ልገብር ብመታያ በጣም ደስ ባለኝ ወይ ስለው ነገር ነው ጨው ብሳላ ደስ ይላል እዚ ነው አልከ ደርግራተ ከከበር ማለት አምዚ ይሁን ቀይር ተብለኝ ካ ፍሬት ሰላም ነው በሰንቴ ፈርሙት ከወስደኝ ፍሬት ሰላም ማሪ ፍሬት ሰላም አክቲንግና ደስ ይሁን ይሁን ወጣለ ለከለሪ ሆነ ቀይር ሆነ ብላክ ሆነ ሁስ ሁስ ነገር ነው ግርማይ ሰለሙ ና ግርማይ ሰለሙ ነው ሰንተሉ
ኮሮ ዋው ሀምዝሎክ ሙዚክ ክሊፕ በቃ በጣም ይቀልል ለለ ከለር ለዋዕሉ ማለት ዩ አይ ቲንክ ስራይቱ አይት ዘራ ብላክ ይሆነ ካ ብላክ ከለር ለለው ወጣለ ለከለር ለ ይሆነ ከለር ንሽ ሕውስ ለለ ነገር ይሆነ ቀልል ለለ ክሊፕ ይመስል አክቲንግ በጣም ያጎስ በርግጥ እዚ ማንም ሰው ላምን ላይ ሞር እንደው ማለት አውት ብዙ ቪዲዮ አሪየ ድራማ ታታማው በጣም ያ ደስዋል በጣም ያ ጎስ ትኸልያ እና ከዚሁን በደርፊ በመጻ ኦዲንስ በጣም ያግኛኛ በጣም ይጎዝ እና ደስዋል ድምጽ ይኔዋ ግን አና ውስ ክሊፕ ሌተር ደን ማለት ያውርታ ግን እኔ ምግምጋም ወልፍ ስለለለን ኪትልኝ ዳይሬክቲንግ ምናምን አንልኝ አይ ቲንክ ዳይሬክት ማለት እስኪ ሀምስት ገብሪ አው ከቨር ሙዚክ ግን ዳይሬክቲንግ አት ይግባል ማናቱ ቀለል ለለ ክሊፕ ያዝ ናሰ ደርፊ ፈርድ ግሚሮ ናሰ ደርፊ ስለልተረፍሎ ለምንታይ ዳይሬክተር ያቲ ቢያንስ ኤዲቲንግ የግድ ኤዲተር ስለልሆነ ከአቲ ግዴቶ ዳይሬክተር ግን አነ አውዚ ስማማሊ ዳይሬክተር ማለት አንደኛ ነገር ቦታ ለመረጽ ሁሉ ነገር በቃ ዳይሬክት ልጎብሮ ማለት ግን አውዝ ክሊፕ እዚህ ግን ምንም ዳይሬክት ልግበር ያን ያህል ወጣሉ ያለ ነገር የለኝ ኢቨን በዓላውን ዳይሬክት ገብር ትክልያ አውልተሞች ያወጣ እሺ ናብ ሙድ ዳርና ነተ ሄርሚ ወይስ ሉል አነ በርግጥ አይትፍረግ ፍረደካ እንዲህ ተዋይሉ እና ከይፍረደኒ አይፈርድም ምስ ማይክል ጃክሰን ከይተወጠጠሩ ከማይክል ጃክሰን ሞይቱ ዩራሲያ ምስ ብቻ ሐደሰብ ከወዳደር አይፈልም በርግጥ አነ ሉል ክመረጽ ይፈልያ ወይ ኻሊሰብ ሄርሚ ክመረጽ ይፈልዩ ግን ለነዓልና ነዓሉ እንት ነው ግዴታ ስለዚህ አነ ሄርሚ ትልጽ ያስለሎ ልኮካውል ሉል ድድብያ ወይ አይትኸሊ ማለት ይሆነ ወይ ሉል ተመሪጸውን ሄርሚ አይትኸሊያ አይሆነ ሞር ናልብኻን ምሽኔካ ሐደሰብ ኤኒቲንግ መቃል ተሞሽ ይሆነ ዋላ ወርቂ ክልተ ወርቂ ኮይኑ ማለት እዩ ሳይዘን እና ቅርፀን ተፈላለያት ኮይነን ንና ዓሉ ዝመወፀ ሰብ እኒሄው እና ክልቲአን ወርቂ እየን ዳይመንድ ምናምን ኮን እሱ ችግር የውሉ ድሓር ንሪኦ ኢና ንሶም ግን ከዚ ከዚ ኣብ ኮሚኒታት ይኹም ማለት እዩ ረስያ እዮም ከዚ ከዚ ኣይትበል ንምንታይ ከዚ ከዚ ዝበሃል ተ ብና ኣነ ከዚ ኣነኸም ከዚ ናብልኩ እዩ ዓበይት ሕጂ ማለት እዩ ብናይና ቋንቋ ብና መቐለ ከዚ ማለት ሕጂ ማለት እዩ ሕጂ ኣብ ኮሚንታት ኢኹም መን ንዓኹም ካብ ሄርሚና ካብ ሉሊ መን ደስ ባሃሊ ደርፊ ኣሪበን ኮሜንት ግብርለይ ኢሞች ይኹን ስለው ነገር አክቲንግ ደስ ይል ይሆነ አክቲንግ
ከለሩ ጣሚ ደሳል ሆነ ወጣለ ለከለሩ ሆነ ቀይ ሆነ ብላክ ሆነ ፍስፍስ ነገር ነው።